ለምሳሌ የባንክ አሰራራችን ላይ የሆነ እንቅፋት ቢደርስ አይደለም ሙሉ ለሙሉ ዳሜጅ ቢያደርጉት ለአንድ ሰዓት እንኳን ያክል እክል ቢገጥመው አንደኛ በብዙ ሚሊየን ወይም በቢሊየን ድረስ የሚቆጠር ገንዘብ ኪሳራ ውስጥ እንገባለን ማለት ነው ሁለተኛ ግለሰቦች ጭምር ይጎዳሉ የገንዘብ ዝውውር ይቆማል ለኛው ሳይኮሎጂካል የሚደርስብን ከበድ ኪሳራ ነው የማህበራዊ ቀውስ ይፈጠራል ዲፕሎማቲካል የሚፈጠርብን ጫና ቀላል አይሆንም በማህበራዊ ዘርፉም እንደዛ ነው እንደ ሀገር ችግሩን የሚመጥን ቅድመ ዝግጅት ካላደረግን እንደ ዘላቂ እና ዘላቂ መፍትሄ ካላስቀመጥን በሀገራችን የሰላም የልማትና የዴሞክራሲ ስርዓት ግንባታ ላይ ከፍተኛ አሉታዊ ተጽዕኖ ከማሳደሩን ባሻገር ለህልውናችንም አደጋ ሊጋረጥ እንደሚችል ልንገነዘበው ይገባል የመረጃ ደህንነት ህጎችንና ፖሊሲዎችን ማስተዋወቅና የእነዚህን አስፈላጊነት ለዘርፉ ልሂቃንና ባልድርሻዎች ማጋራት ላይ በስፋት መስራት ቀዳሚው በዚህም ችግሩንና ያሉ ፍላጎቶችን ለመረዳት ይጠቅማል ሁለተኛ እያንዳንዱ ኢትዮጵያዊ ዜጋ ለሳይበር ደህንነት የበኩሉን አስተዋጽኦ እንዲያደርግ ማስቻል ላይ መስራትም ይገባል ይህም የሚተነተን እና በተለያየ ደረጃ ህዝባዊ ተሳትፎ ሊታይበት የሚገባ ነው ይህም እያንዳንዱ የሁለተኛ ደረጃ ና የከፍተኛ ትምህርት ተማሪ ለሳይበር ደህንነት በቂ ግንዛቤ እንዲኖረው ና በማንኛውም በሚሰራበት ዘርፍ የሳይበር ደህንነት ላይ አዎንታዊ አስተዋጽኦ እንዲያደርግ መደረግ አለበት ሶስተኛው በሀገር አቀፍ ደረጃ የሚካሄዱ የሳይበር ደህንነት ፕሮግራሞችን በሙሉ የክትትልና ግምገማ ስራ በመስራት ማረምና ወቅታዊ ማድረግ ነው